ወላይታ አቃፊ ህዝብ ነው አሉ የወላይታ ሶዶ ከተማ ከንቲባ አቶ ጀገና አይዛም። የከተማው ህብረተሰብና የከተማ አስተዳደሩ ባከናወኑት ጠንካራ ስራ የወላይታ ሶዶ ከተማ በከፍተኛ ፍጥነት እያደገች መሆኑን ታዝበናል ያሉት ደግሞ ከተለያዩ አካባቢዎች የመጡ እንግዶቿ ናቸው። የከተማና መስረተ ልማት ሚኒስቴር ከፍተኛ የስራ ኃላፊዎችና ባለሙያዎች እንዲሁም ሌሎች እንግዶች ወላይታ ሶዶ ከተማ ለፎረሙ የተዘጋጀችበትን ተግባራት ጎብኝተዋል። አቤኔዘር አበራ የሚያቀርበው በፍሬው ተስፋይ የተሰናዳን ዘገባ ነው። ዘጠነኛው የኢትዮጵያ ከተሞች ፎረም በደማቁ ወላይታ ሶዶ ከተማ መከበር ከተጀመረ ቀናቶችን አስቆጥሯል። ይህንን ሀገራዊ ኩነት ለመታደም ከአራቱም አቅጣጫ የመጡ ከተሞችን ተቀብላ የማስተናገድ ትልቅ ኃላፊነቷን እየተወጣች ያለች አዘጋጇ ወላይታ ሶዶ ከተማ ባህሏንና ወጓን በሚገልጽ መንገድ ለፎረሙ ያቀረበችውን ስራዎቿን ከፌዴራል ከተማና መሰረተ ልማት ሚኒስቴር የመጡ ከፍተኛ የስራ ኃላፊዎችና ባለሙያዎች አስጎብኝታለች። በተለይ ለከተሞች አረንጓዴ እጽዋቶች ሳምባ ናቸው በሚባለው መሰረትም ከተማው ላይ ያለው የአረንጓዴ መሰረተ ልማት ዝርጋታው እጅግ በጣም ጥሩ፣ ከዛ ውጪ አመራሮቹ ራሱ ተቀናይተው በመስራታቸው ብዙ ለውጥ የመጣ መሆኑን በተለይ ደግሞ ለዚህ ፕሮግራም ተላይ ጀምሮ ተክልል አመራሮች ጀምሮ እስከታች እስከ ቀበሌ ድረስ ያሉ አመራሮቹ ማህበረሰቡን ይዘው የተሻለና ጥሩ የፎረም ፕሮግራሙ በተሳካ ሁኔታ እንዲሆን ያደረጉት እጅግ ርብርቡ ጥሩና መልካም ነው። ባለሀብቶች ደግሞ ተደራጅተው ይሄን አካባቢ የወደፊት ሲቲ ፓርክ ይሄ አሁን የምንገኝበት ለዚህ ለጊዜያዊ ነገር ሳይሆን ለረጅም ጊዜ የሲቲ ፓርክ ሆኖ እንዲያገለግል እየሰሩ ነው ያሉት እና በጣም ጥሩ ነው። ሰው ወዳጆች ናቸው። ህብረተሰቡን ያስተናገዱበት አግባብ በጣም ጥሩ ነው። የስራ ባህላቸው በጣም ጠንካራ ነው። ሌት ተቀን ቀኑን ሙሉ እያደሩ እዚህ ነው ስራውን እንትን ያሉት እና ፍቅር ናቸው። እንወዳቸዋለን። የወላይታን ቱባ ባህል የሚገልጽ ባህላዊ አልባሳት፣ ባህላዊ የሙዚቃ መሳሪያዎች፣ የምግብ ማብሰያና መመገቢያ እንዲሁም የወላይታ ጀግና አባቶች የሚጠቀሙበትን ጦርና መሰል ባህላዊ ነገሮችን ከዛም ባሻገር የተለያዩ የመሰረተ ልማት ስራዎችን በማቅረብ ወላይታ በምትታወቅበት የእንግዳ አቀባበል በኤግዚቢሽኑ ማቅረባቸውን የሚገልጹት ከንቲባ አቶ ጀገና አይዛ ለባሉ የመጡ እንግዶችን በአንድነትና በአብሮነት ተቀብሎ እያስተናገዱ መሆናቸውን ተናግረዋል። የወላይታን ባህል የወላይታ ሶዶ ከተማ አጠቃላይ እንቅስቃሴን እያዩ ያሉበት ሁኔታ አለ። እኛም ደስ ብሎን እነሱን እያሳየን ያለ ነው። ከምንም በላይ ደግሞ ከጉብኝታቸው ወደ መጨረሻ አካባቢ እንዳያችሁት የወላይታን ማንነት ከምንገልጽባቸው ጉዳዮች አንዱ አብሮ መብላት፣ አብሮ መጠጣት፣ አብሮ መደሰት ነው። ይህንን በሚያሳይ መልክ በዚህ ሰዓት አብሮ በልቷል፣ አብሮ ጠጥቷል። እጅግ በጣም ደስ ብሏቸዋል። በወላይታ ባህል በጣም እየተገረሙ ያሉበት ሁኔታ አለና እኛም ደግሞ እንደ ከተማ አስተዳደር የወላይታ ባህል አንዱ የማሳያ ዝግጅት አካል ስለነበረ አዘጋጅተን ያቀረብነው አለ። ከዛ ባሻገር ያሉን ሰባቱን ቀበሌያት በየቀኑ ምግብ የወላይታ ባህላዊ ምግብ አዘጋጅተው ሁሉንም የፎረም ተሳታፊዎችን እየመገቡ እያበሉ ያሉበት ሁኔታ አለ። ዘጠነኛው የኢትዮጵያ ከተሞች ፎረም በወላይታ ሶዶ መካሄድ መጀመሩ የኢትዮጵያን ባህል፣ ወግ፣ ታሪክ ለማወቅ የሚረዳ ትልቅ ኩነት ነው ያሉት የሊቃ ትምህርት ቤት ተማሪዎች ከዚህ ፍቅርን፣ አብሮነትንና አንድነትን አይተናል፣ ያንን እኛም እናስቀጥላለን ሲሉም ገልጸዋል። በሲቪክስ ትምህርታችን ኢትዮጵያ የብዙ ባህሎች ከተማ ናት ወይም ሀገር ናት የተባለም ዛሬ በተግባር ነው ያየሁት። ብዙ ባህሎችን የብዙ ሀገራትን የብዙ ብሔር ብሔረሰቦችን የተለያዩ ባህሎችና የራሳቸው የሆነ ቁሳቁሶችን ማለትም የራሳቸው የሆነ ንብረቶችን ባህላዊ የሆኑ ንብረቶችን አይቻለሁ። እኛ ኢትዮጵያ ሲባል ያን ያህል እንደ የረቀቀች አልመሰለችንም ነበር። ያው በዚህ በጣም የተገነዘብኩት በጣም ብዙ ዲጂታል ኤአይ በሚባል ደረጃ
ታውቃለች ትራዲሽኖቿን በጣም አይተናል በጣም ኮርተናል በዚህ ሰዓት ላይ በጣም ብዙ ከተሞች አሉ ሁሉም የየራሳቸውን ባህላዊ ልብሳቸውን ምግባቸውን ዲጂታል ያረጉትን ነገር ሁሉ አሳይተውናል በጣም እሷን ማስለማሳደግ በጣም ብዙ ሰው የጣረ ነው ጥረታቸውንም በጣም አሳይተውናል በዚህ ሰዓት አሁን እኛም ያው ከነሱ ተረክበን ከዛ በላይ ከዴቨሎፒንግ ወደ ዴቨሎፕድ ካንትሪ መቀየር ነው የምንፈልገው በኢትዮጵያ ያሉ ከተሞች እርስ በርስ በፍቅርና በመተጋገዝ እንዲተሳሰሩ የሚረዳው የ9ኛው የኢትዮጵያ ከተሞች ፎረም በቀሩት ቀናቶችም በደማቅ ሁኔታ እየተከበረ እስከ የካቲት 15 2016 ዓመተ ምህረት ድረስ የሚቆይ መሆኑም ተጠቁሟል። በግንባታ ዘርፍ የሚስተዋለውን የሀብት ብግነት ለመታደግ የግንባታ መረጃ አያያዝ ስርዓትን ማዘመን ያስፈልጋል አሉ የከተማና መሰረተ ልማት ሚኒስትር ዴታ ኢንጂነር ወንድሙ ሴታ። የከተማ ግንባታዎች የተሟላ ዲዛይን ቅንጅት እንዲኖራቸውና የጥራት ደረጃቸው እንዲሻሻል የግንባታ ፈቃድ አሰጣጥ ሂደት ሊፈተሽ ይገባል ያሉት ደግሞ ሴክተር መስሪያ ቤቶች ናቸው። ሚኒስቴሩ ከባለድርሻ አካላት ጋር በከተሞች የቴክኖሎጂ ሽግግር ላይ ያተኮረ የምክክር መድረክ በወላይታ ጉተራ አካሂዷል። መድረኩን የታደመው ውብሸት ጳውሎስ ተጨማሪ ያደርሰናል። በአገራችን ከተሞች በስፋት ለሚስተዋለው የግንባታዎች መጓተትና የጥራት መጓደል ዋነኛ መንስኤ ተደርገው የተለየው የተሟላ የዲዛይን ቅንጅት አለመኖር ነው ያሉት በከተማና መሰረተ ልማት ሚኒስቴር የመሰረተ ልማት ዘርፍ ሚኒስትር ዴታ ኢንጂነር ወንድሙ ሴታ። ከተሞች የግንባታ መረጃ ስርዓትን ተግባራዊ የሚያደርጉ ከሆነ ይህንን ማስቀረት ይቻላል ብለዋል። ይህም በአገራችን ላለፉት 5 ዓመታት በአንዳንድ ከተሞች በኮንስትራክሽን ኢንዱስትሪ ዘርፍ ሲተገበር መቆየቱንም አስረድተዋል። ይህን የከተሞች ፎረም መድረክ የምናዘጋጅበት ጊዜ ከፎረሙ ባሻገር አዳዲስ ዕውቀቶችን አዳዲስ ቴክኖሎጂዎችን ከተሞች ቀስመው እንዲሄዱ ወደ ከተሞቻቸው ወደ አካባቢያቸው በሚሄዱበት ጊዜ ያንን መተግበር የሚችሉበትን ግንዛቤ ማስጨበጥ ነው። ከፎረሙ ጋራ ሳይድ ኢቨንት ነው። የቢልዲንግ ኢንፎርሜሽን ሞዴሊንግን ለማስተዋወቅ ነው። ይሄ ቴክኖሎጂ ወደ ሀገራችን አስገብተን መተግበር ከጀመርን ወደ 5 ዓመታት አካባቢ ሆኖታል። በፌደራል ደረጃ በብዙ ፕሮጀክቶች ላይ እየተገበረ ያለ ነው። በሌሎች ሀገራት ደግሞ ኮመን ፕራክቲስ ነው። ሀብት ሳይባክን ያለን ውስን ሀብት ለላቀ አላማ ማዋል የምንችልበትን የምንገነባቸው ግንባታዎች ደግሞ በተመሳሳይ ሁኔታ በፍጥነት ማጠናቀቅ የምንችልበት በኳሊቲ ማጠናቀቅ የምንችልበትን ኢንቫይሮንመንት የሚፈምቹ ሁኔታ የሚፈጥርልብን። የከተማ ግንባታዎች የተሟላ የዲዛይን ቅንጅት ካላቸው በኮንስትራክሽን ኢንዱስትሪ ዘርፍ ያላግባብ የሚባክን ሀብት ይታደጋል ያሉት ሚኒስትር ዴታው የከተሞች ቴክኖሎጂ ሽግግር ይህንን ስርዓት ለመዘርጋት እንደሚረዳም ተናግረዋል። የተሟላ ዲዛይን የለም ማለት ሚስ የሚደረግ ነገር ይኖራል ወይ ባልተቀናጀ መልኩ የሚገነባ ግንባታ ይኖራል ማለት ነው። ስለዚህ አንዱንቱን የዲዛይን ኮኦርዲኔሽን ወይም ደግሞ የዲዛይን ቅንጅትን ማምጣት ኤኒ ሚሲንግ ኤሌመንት ካለም እነዛን ሚሲንግ ኤሌመንትስ ግንባታ ከመጀመሩ በፊት ፕሮፐርሊ ኖቲፋይ ማድረግና የተሟላ እንዲሆን ማድረግ ነው። ከዛም ባለፈ አንዱ የኮንስትራክሽን ኢንዱስትሪያችን ችግር ምንድነው? ሪወርክ ደግሞ መስራት ወይም ደግሞ አፍርሶ መስራት ነው። ሶ ያንን ሪወርክ የሚያስቀርልን ከመሆኑ ጋር ታይዞ የግንባታ ጥራትን ኤክሴል ማድረግ እንችላለን። በምክክር መድረኩ የተሳተፉ ከሀገራችን ከተለያዩ ከተሞች የተውጣጡ ባለድርሻ አካላትም በሁሉም ከተሞች የግንባታ መረጃ ስርዓት ለመተግበር እንቅፋት የሆነው የግንባታ ፈቃድ አሰጣጥ ሂደት ሊፈተሽ ይገባል በማለት በቀጣይ ይህንን ለመተግበር የአቅም ግንባታ ስልጠናዎችን ማዘጋጀት እንደሚያስፈልግም ጠቅመዋል። የግል ፕሮጀክቶች ምን የመንግስት ፕሮጀክቶች የመብራት ክህሎት ብቃት ተረጋግጦ ወይም ደግሞ እሱን ወስዶ ፕሮጀክት ኮምፕሌክስ የሆኑ ፕሮጀክቶች እንዲመራ የሚያስችል ሶፍትዌር ነው ወይ ደሞ ቴክኖሎጂ ነው። ሶሻሊ ይሄ ኢኒሼቲቭ ወይ ደሞ ቴክኖሎጂ ስማርት ሲቲን ከመፍጠር አንጻር በጣም ጠቃሚ እንደሆነ ተነግሮናል። እኛ ደግሞ እንደ አዳማ ከተማ መስተዳደር ትልቅ ኢኒሼቲቭ አለን። ፍቃድ አሰጣጥ ላይ አንድ ማህበር ሲደራጅ ፕሮፌሽናል ላይሰንስ ሊኖረው ይገባል። የምህንድስና ፕሮፌሽናል ላይሰንስ። ያን ፕሮፌሽናል ላይሰንስን ቤዝድ ያደረገ ነው ፍቃድ የምንሰጠውና ያንን ያላሟላ ማህበርን አዋርድ አናደርግም። ታይም ቤዝድ ያደረገ ፍቃድ ነው። ብዙ ጊዜ እኛ አካባቢ ማህበራት ሲወስዱ ከዩኒቨርሲቲ የወጡ ተማሪዎች ናቸው ማህበር ሆነው ይወስዳሉ። አንድ ፕሮጀክት ካገኙ ይሰራሉ፣ ከዛን ይጣላል፣ ኤክስፓየርድ ይሆናል። እና ተወዳዳሪ ለመሆን የሚያስችል ተወዳዳሪ ሆኖ ማህበሮችን ከመፍጠር አኳያ ውስነታል። ክልል ከተሞች አካባቢ ብቻ ሳይሆን ያው እንደኛ ያሉ ዞን ከተሞች፣ ታችኛ ወረዳ ከተሞች ደረጃ በተለይም በስልጠና እያበቁና ለወደፊት በዚህ ልክ እያጠናከርን ከሄድን
በተቻለ መጠን የስልጠና ስርዓቱ ባስገዳጅነት በመልኔ ለሁሉም ቢሰጥና ስማርት ሲቲ ቢንፈጥር ጥሩ ነው። ይሄን አሁን የጥራት ጉድለትና እንትን ለማቅረፍ የዛሬው ምክክሩ በጣም ቆንጆ ነው። እንደዚሁ ወደታች መውረድ አለበት። ወደታች ወርዶ ታችም ተግባራዊ ቢሆን በጣም ደስ ይላል። በጣም ይለወጣል ሁሉም ነገር ቢለን እንገምታለን። ከተሞችን ለማዘመን የተጀመረውን እንቅስቃሴ ከግብ ለማድረስ የኮንስትራክሽን ኢንዱስትሪ ዘርፍ በቴክኖሎጂ ማስተገፍ ያስፈልጋል ያሉት ኢንጂነር ወንድሙ በቀጣይ በዘርፉ የሚስተዋሉ ተግዳሮቶችን ለመቅረፍ የሚያስችሉ ስራዎችን አጠናክረን እንቀጥላለን ብለዋል። የግንባታ ፈቃድ በምንሰጥበት ጊዜ አብዛኞቹ ከተሞች ዲዛይን ቼክ ተብሎ ይሄ ተሟልቷል አልተሟላም ተብሎ ማኑዋሊ ነው ቼክ የሚያደርጉት። ይሄ ቴክኖሎጂ ግን ያልተሟላውን ነገር ራሱ ሶርት አውት አድርጎ አውጥቶ ኮሜንት የሚሰጥ ከመሆኑ ጋር ታይዞ በግንባታ ፈቃድ አሰጣጥ ሂደትም ያሉብንን የአገልግሎት አሰጣጥ ችግሮችን የሚፈታ በፕራይቬት ሴክተሩም ያለውን የሀብት ብክነት፣ የጥራት ችግር፣ ግንባታዎች በወቅቱ ተጠናቀው አገልግሎት መስጠት እንዳይችሉ የሚያደርገውን ችግርም ጭምር የሚፈታ ስለሆነ ይህን ቴክኖሎጂ በየከተሞቻቸው እንዲተገብሩ ማድረግ መቻል አለባቸው። ይህን ቴክኖሎጂ መተግበር አለባቸው ስንል ደግሞ ይሄ ቴክኖሎጂ የሚፈልገውን ኢንፍራስትራክቸር ማሟላት መቻል አለባቸው። ግን ቀጣይነት ባለው መልኩ ደግሞ ሰርቪሱ የሚፈልገውን መሰረተ ልማት እያሟሉ ተገልጋዮቻቸው አገልግሎት መስጠትና በዘርፉ የነበረውን ችግር በዘላቂነት መፍታት ያስፈልጋል። የከተማ ግንባታዎች የተሟላ የዲዛይን ጥራት እንዲኖራቸውና የኮንስትራክሽን ኢንዱስትሪ ዘርፍን የሚፈታተኑ ችግሮችን ለመቅረፍ የግንባታ መረጃ ስርዓት በስፋት እንደሚተገበር ተነግረዋል። በተያያዘ ዜና ከተሞችን ለማዘመን መልካም አስተዳደርን ማስፈንና የዘመኑ አሰራሮችን መዘርጋት እንደሚያስፈልግ የከተማና መሰረተ ልማት ሚኒስትር ዴታ አቶ ፋንታ ደጀን ገለጹ። የከተሞችን ልማት ለማፋጠን ህብረተሰቡን ማሳተፍና በጥናት ላይ ተመሰረተ ችግር አፈታት ዘዴ መከተል እንደሚገባ የሚያሳስቡት ደግሞ የዘርፉ ተመራማሪ ዶክተር አበባየው ሙሉጌታ ናቸው። በወላይታ ሶዶ የከተሞች ፎረም ተሳታፊ የሆኑ ከተሞች የህዝብ ቅሬታን በሚያስነሱ ጉዳዮችና በአገልግሎት አሰጣጥ ችግሮች ዙሪያ በቀረበ ጥናታዊ ጽሑፍ ላይ ተወያይተዋል። ተጨማሪ ዝርዝር የሰነቀበት እድገት እስራኤል ነው። የኢፌድሪ ከተማና መሰረተ ልማት ሚኒስቴር ባስጠናው ጥናት መሰረት በከተሞች የመልካም አስተዳደር ችግር ሆኖ የሚነሱት 11 ጉዳዮች ተለይተዋል። ወላይታ ሶዶ እየተካሄደ ባለው የከተሞች ፎረም ላይ ለሚሳተፉ ከተሞች አራት ዋና ዋና ችግሮች ቀርበው ውይይት ተደርጓል። የመሬት ጉዳይ፣ የሲመን ንብረት ዝውውር ጉዳይ፣ የኮንስትራክሽንና መሰረተ ልማት ላይ የሚስተዋሉ ችግሮች በከተሞች የመልካም አስተዳደር ችግር መፈጠሪያ መነሻ ናቸው። እነዚህ ችግሮችን ለመቅረፍ አገልግሎቱን ማዘመን ዋነኛ መፍትሄ መሆኑን የከተማና መሰረተ ልማት ሚኒስትር ዴኤታ አቶ ፋንታ ደጀን ገልጸዋል። አገልግሎት ማዘመን ነው መፍትሄው፣ ሌላ ምንም መፍትሄ ነው። አሁን ከዚህ ከኛ ጎረቤት የሆኑ ሀገሮች ናይሮቢንና ሩዋንዳ ኪጋሊ ወስደን ሁለቱም ኪጋሊና ናይሮቢ በጣም ናይሮቢ ሁላችሁ ታውቁታላችሁ፣ ወደ በተለይ በዚህ አካባቢ ያላችሁ ትልቅ ሙስና ያለበት ሀገር ነው የነበረው። እሱን አሁን ሙሉ በሙሉ ዲጂታላይዝ አድርገው አገልግሎትን መስራት ችለዋል። በተለይ ከፋይናንሻል ጋር የተያያዘ ነገር ማንኛውም ሰው የሚለዋውጠው በዲጂታላይዝ መንገድ ነው። ናይሮቢ ይሄን አድርጉ እንጂ ኪጋሊ ደግሞ መሬትን ሙሉ በሙሉ ዲጂታላይዝ አድርገው ፋይሎችን ወደ ሶፍትዌር መቀየር ከቻለ፣ ወደ ሲስተም ማስገባት ከቻለ ኢሰርቪስ መስጠት በቀላሉ ይቻላል። የውይይቱ ተሳታፊዎችም ዲጂታል ቴክኖሎጂ መጠቀም ከተገልጋይ ህብረተሰብ የሚነሱ ቅሬታዎችን ለመቅረፍ አጋዥ እንደሆነ በማንሳት በተግባራዊነቱ ላይ ጥያቄና ሀሳብ አንስተዋል። ዲጂታል ተቋሞች፣ ዲጂታል አሰራሮች በጣም አስፈላጊዎች ናቸው በርካታ ብልሹ ስራዎችን አጋልጦ የሚሰጡ ናቸው። ተገቢ ናቸው። ኦንላይን ገብተን ለመስራት ግን እንደ ፌዴራል ተቋማቶች እነዚህን ቴክኖሎጂ ያፈራቸውን ግብአቶች ለተቋማት ከማድረስ አንፃር ምን እየተሰራ ነው? ይሄ ሙስናም እንበለው ስቆትም እንበለው ኮራፕሽን ዋቴቨር ለማጥፋት ዲጂታላይዜሽን አንድ መፍትሄ ነው። አንድ ከተማ አፕላይ ካደረገው ሌሎች ከተሞችም እዛ እያዩ ከሚያገኙት ገቢ ራሳቸውን የመስፋት ስራ ለመስራት ዝግጁ ነን። ግን በዚህ የታሰበች ነገር ይኖራል ወይ? ወይዘቤ የመልካም አስተዳደር ጉዳይ የመንግስት የህልውና ጉዳይ መሆን መቻል አለበት የሚል እምነት አለ። ምክንያቱም የከተሞችን አስተዳደራዊ ስራዎች ሞር ዲጂታላይዝ ባደረገን ቁጥር
كهزم من نسوتن يكريتا حساب ويكريتا وتشن يماسكرت دلو بتأم كفتني أنا. أهون لا النزيم ديجيتاليز أقل كلو توتشن سينجمر فيس يادا راجني علىو تقل قاي براسو قل سبون خالعي وين دوم مازاجا جابي تسراس كاش خالعيني أقل يد يد يك أو يك ميفتح لين علىو مياسوا. እዚ እንደዚህ አይነቱን የአመልካከት ስራ ግንዛቤ መፍጠር ስራ መስራት ፈልጋል። በከተሞች የሚስተዋለውን የመልካም አስተዳደር ችግር ለመቅረፍ ህብረተሰቡን ባለቤት ያደረገ ስራ ሊሰራ እንደሚገባ በሚኒስቴሩ የፖሊሲና ስትራቴጂ ጥናትና ምርምር አናሊስትና በለተው ጥናታዊ ጽሑፍ ያቀረቡት ዶክተር አበባዮ ሙሉጌታ ተናግረዋል። ለዚህም ዲጂታል ቴክኖሎጂ ተደራሽ ለማድረግ እየተሰራ እንደሆነም በመጠቆም ዘመናዊ ከተሞችን ስንገነባ አጋገጉት ተሰጣችን ዘመናዊ እኛም ዘመናዊነትን የተላበሰን መሆን ስላለብን የከተሞች የባለቤትነት ስሜት በህብረተሰቡ ውስጥ አያገባኝም አይነት ስሜት እየፈጠረ ስለሆነ በእንደዚህ አይነት ነገር ዝም ብሎ ከመያየት ህዝቡ የልማቱ አካል እንዲሆን ለከተማው እድገት የራሱ የበኩሉን አስተዋጽኦ ማድረግ እንዲችል ኢንጂን እንዲሆን ከተሞች የራሱ ሀብቶች እንደሆኑ አውቆ እንዲያግዝ እነዚህ ችግሮች ያስከተሉት ጥይት በግርድ መቀረስ እንዳለበት ነው። ዋና ኢኒሼቲቭ ስለቦታው ውስጥ እየተሰራ ነው። ሶፍትዌሮችን ማልማት አንዳንድ አጋዥ ስርዓቶችን መዘርጋት የሚያስፈልጉ ስልጣናዎችን የሚያስፈልጉ የግባት መሳሪያዎችን የሚያስፈልጉ የሶፍትዌር ልማቶችን በሚስተር መስራቤቱ እንደ ፓኬጅ ተይዘው እየተሰሩ ያሉና ማልባትም በቀጣይነት በሙሉ አቅም ደግሞ ከተሞችም አውቀው እኛም ሙሉ አቅማችን ስንሰራ ተደራሽ የሚሆኑ ድል እየጨመረ ይሆናል። የውይይት መድረኩን የመሩት የአማራ ብሔራዊ ክልላዊ መንግስት በመክትል ርዕሰ መስተዳድር ማዕረግ የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመድን መሐመድ አስራሪ ማዘመን በህብረተሰቡ ዘንድ መተማመን እንዲኖርና ተመሳሳይ አገልግሎት ለመስጠት ያስችላል ብለዋል። ከተማማኝነት ነው ሪሌቪት ኦሮሞ መጣ ትግሬም መጣ አማራም መጣ ሲዳማም መጣ ሌላም ቢመጣ ተመሳሳይ አገልግሎት ለሁሉ መስጠት አንድ ቦታ የሆኑ ሌላ ቦታ እንዲሆን ማድረግ ማስቻል መተማመንን ይፈጥራል። እዚሁም አንድ ከተማ ውስጥ ለህዝብም ሰጠው በኔትወርክ በመተዋወቅ በዝምድና ሳይሆን ለሁሉም መስመርን መሰረት ያደረገ አስራር ስርዓትን መሰረት ያደረገ ስራዎች መስራከቻል። እነዚህ አራት ነገሮች መስራከቻል የቀውስ ያለመታመን ቀውስ በመልካም አስተዳደር በተለይ በሚመለከት መፍታት እንችላለን። ከተሞችን ለማዘመን በአስፈጻሚዎች እና ፈጻሚዎች የሚስተዋለውን የአመለካከት ችግር ለመቅረፍ ትኩረት መሰጠቱንም አመላክተዋል። ከዚሁ ወላይታ ሶዶ ከተማን ከሚመለከቱ ዜናዎች ሳንወጣ በጽዳትና አረንጓዴ ልማት ከመትታወቀው ሐዋሳ ከተማ የመጡ ልኡካን ዘወትር ማለዳ በፖንዱኒያ የኤግዚቢሽን ማዕከል ያከባቢ ጽዳት በማድረግ መልካም ተሞክሯቸውን ለሌሎች ይያጋሩ ነው። በወላይታ ሶዶ ከተማ እየተካሄደ በሚገኘው በ9ኛው የኢትዮጵያ ከተሞች ፎረም ላይ ለመሳተፍ የመጡ ልኡካን በእንግዳ ተቀባይ በሆነው በወላይታ ህዝብና አስተዳደር ስለተደረገላቸው ደማቅ አቀባበልና ጠና ትብብርም አመስግነዋል። ዘመቻውን የተካፈለው ዘጋቢያችን አለማየው አልቶ ተጨማሪ ያለው። በወላይታ ሶዶ ከተማ እየተካሄደ በሚገኘው በ9ኛው የኢትዮጵያ ከተሞች ፎረም ከ150 በላይ ከተሞች እየተሳተፉ ይገኛሉ። በፑንዱኒያ የኤግዚቢሽን ማዕከል ማልደው ተነስተው አከባቢውን ያጸዱ ያገኘናቸው ጽዳትንና ያረንጓዴ ልማትን ባህል ያደረጉ ህዝቦች ከሚኖሩባት ሐዋሳ ከተማ የመጡ ልኡካባላት ይህ አጋጣሚ አንዱ የሌላውን መልካም ተመክሮ የሚቀስምበት ምቹ አጋጣሚ መሆኑን ጠቁመዋል። ወሻሻን የሚጸየፍ ማህበረሰብ ነው ፈጠረ ነው። ከዚህ አንፃር አሁን ያሳየነው ናሙና ነው እንጂ ተመሳሳይ ወደ ሐዋሳ ስትመጣ ከታች ጀምሮ ከብሎክ ጀምሮ ከመንደር ከቀበለ ጀምሮ እስከ ከተማ ድረስ የተደረጀ የጽዳትና የውበት ዘመቻ ነው ያለው። ህዝባችን በጽዳትና ውበት ላይ ከፍተኛ ሚና ይጫወታልና ህዝቡን አስተባብረን አሳምነን ስላሰራንና ሐዋሳን ጽዱና ውብ እናድርግልን ስለተነሳን ጽዳትን የማህበረሰብ ባህል ማድረግን ከሐዋሳ መማር ያስፈልጋል። አረንጓዴ ልማትን የማህበረሰብ ባህል ማድረግ ከሐዋሳ መማር ያስፈልጋል። የህብረት ተሳትፎ ልማቶችን አይታችኋል እንግዲህ እዚህ ውስጥ እኛ ጋር በጣም የልማት ኃይል አለ። የህዝብ ተሳትፎን ከሐዋሳ ባህል አድርጎ መማር ያስፈልጋል። ሁላችንም ለከተማችን ጽዳት ያገባናል። ሁላችንም ለከተማችን ጸጥታ ያገባናል። ስለዚህ በዚህ ነው ሁላችንም እዚህ ለሌሎች ከተሞች ተመክሮ ሊሆን በሚችል መልኩ በየቀኑ ጣጣት ያጸዳናል። ፎረሙ በሁለቱ ህዝቦች መካከል ያለውን ትስስር ማጠናከርና መልካም ተሞክሮ መቅሰም አላማ አድርገው ማምጣታቸውን ያልሸሸጉት አባላቱ እንግዳ ተቀባይ በሆነው በወላይታ ህዝብና መንግስት ለተደረገላቸው ደማቅ አቀባበልና ቀና ትብብር አመስግነዋል። እጅግ በጣም ደስ የሚል
አቀባበል ነው ያደረጉልን። በሁሉ ማለት ይችላል መንገድ በጠፋብን መንገድ ያሳየን ምንፈልገውን سنጠይቀው እሺ ብለውን እናቶች አባቶች ወጣቶች እንደውም ደግሞ የጸጥታ ኃይሉ በሙሉ ሲተባበረን ነበርና እጅግ በጣም ደስ ብሎናል። ጽዳት ባህላችን ለምን እዚህ ሶዶ ላይ አናደርግም? እዛ ምን እናደርገው ዛሬ እዚህ ማድረግ አለብን ከዚህ ህዝብ ጋር ምንም ድመለዋወጥ አለብን በሚለው ነው። ያው ባለፈው በመግቢያ ቀን ማጽድተናል ዛሬ ሶስተኛ ቀን ላይ ማጽድተናል። እንግዲህ እስከ ፍጻሜ ድረስ ያው እዚህ ምን ቆይበትን ጊዜ ታሳቢ ባደረገ መልኩ በየጧቱ እናጸዳለን። አንዱም ልንቀስማለን ብለን አስበንም የመጣ ነው። እርስ በርስ ግንኙነታችንን ቅርኙነታችንንም እንደዚሁ ማጠናከር ስለሆነ ይሄን አጋጣሚ እኛም ተጠቅመንበታል። በዚህ አጋጣሚ ህዝቡንም የዞኑንም እንዲሁም የደቡብ ኢትዮጵያ ህዝቦች ክልልንም የከተማውንም አስተዳደር ማመስገን እፈልጋለሁ። የከተማ ጽዳትና ውበት ስራን ዘላቂነት ያለው ማድረግ የሚቻለው ህዝቡ የልማቱ ዋና ተዋናይ ሲሆን ብቻ መሆኑን ያወሱት የልዑካ ባላት በከተማ አስተዳደሩ የሚመራ ጠንካራ የሆነ አደረጃጀት ሊኖር ይገባል ሲሉ ተመክሯቸውን አጋርተዋል። መርጫ አነስተኛ የፋይናንስ ተቋም በወላይታ ሶዶ አረካ ጠበላና ቦዲቲ ከተሞች በከፈታቸው ቅርንጫፎች በኮር ባንኪንግ ስርዓት ቀልጣፋ አገልግሎት እየሰጠ መሆኑን ዋና ስራ አስፈጻሚው አቶ አበበ ሳይወሬ ገለጹ። ከተቋሙ በተበደሩት ብድር ሰርተው ኑሯቸውን እየለወጡ እንደሚገኙ ነው። በየቅርንጫፎቹ የሚገለገሉ ደንበኞች ደግሞ ለዘጋቢያችን የተናገሩት መርጫ ተቋም በስድስት ወራት ውስጥ ብቻ ከ7.1 ሚሊዮን ብር በላይ ብድር ሲያሰራጭ 6.1 ሚሊዮን ብር ደግሞ ከቁጠባ ሰብስቧል። ተጨማሪው የዓለማየሁ አልቶ ነው። ማርጮ አነስተኛ የፋይናንስ ተቋም በወላይታ ሶዶ ባረካ በጠበላና በቦዲቲ ከተሞች ቅርንጫፎችን በመክፈት ህብረተሰቡን ያገለገለ እንደሚገኝ የገለጹት የተቋሙ ዋና ስራ አስፈጻሚ አቶ አበበ ሳይወሬ ማርጮ የፋይናንስ ተቋም አገልግሎት ከጀመረ ገና 6 ወራትን ያስቆጠረ ቢሆንም የአገልግሎት አሰጣጡን ኦንላይን በማድረጉ የደንበኞችን ጊዜና ጉልበት የሚቆጥብ ቀልጣፋ አገልግሎት እየሰጠ እንደሚገኝ ገልጸዋል። አሁን ብድርም የምንሰጠው ቁጠባም የምናስቆጥበው በኦንላይን ነው። ይሄ ደግሞ አንደኛ የሥራ ቅልጥፍና፣ ሁለተኛ ከወጪ ማንጻር ወጪን ይቆጥባል፣ ሶስተኛ ደግሞ የተገልጋዩን ፍላጎት በፍጥነት ለማርካት ያግዘናል። ስለዚህ አቅማችን አሁን ባለው ደረጃ ህብረተሰቡን ታሳቢ ያደረገ ነው። በእነዚህ ጥቂት ጊዜያት ውስጥ በርካታ የቁጠባ ደንበኞችን በማፍራት ከ7.1 ሚሊዮን ብር በላይ በብድር ያሰራጨና 6.1 ሚሊዮን ብር በቁጠባ ያሰባሰበው ማርጫ አነስተኛ የፋይናንስ ተቋም የአከባቢው ማህበረሰብ ይሁንታ ያገኘ የመጣ ተቋም መሆኑን የቅርንጫፍ ጽፈት ቤት ስራ አስኪያጆች ይናገራሉ። እስካሁን ከ1200 በላይ ቁጠባ ደንበኛ ማፍርቷል። በነዛም እስከ 4.8 ሚሊዮን አካባቢ ቁጠባ መሰባሰብ ችሏል። እስካሁን የተሰበሰበው ቁጠባ ያው ለብድር ደንበኞች ከ220 በላይ ብድር ደንበኞች ብድርን አስረያቸዋል። አዲስ ቴክኖሎጂ የታገዘ ኮር ባንኪንግ ሲስተም እንደ ማንኛውም ባንክ ኢንተር ብራንች የምንጠቀምበት ሲስተም አገልግሎት አለ። በብድር መልክ የሚመጣ ደንበኛ ካለ ምንም ሳይጉላላ የሚያስፈልጉ ሪኳየርመንቶችን ቶሎ አሟልቶ ብድርን በጊዜ የመጠቀም እንትኖችም አሉ። ጥሩ ሂደት ላይ ነው። እኛ ብዙ አውርተን ተናግረን ሳይሆን የኛ ሰው የኔ ነው የኛ ማይክሮ ፋይናንስ ነው ብሎ በመቀበሉ ጥሩ እየሄድን ነው፣ ጥሩ እየገፋን ነው። አጀማመር ላይም ብዙ ምንም አልተቸገርንም። ኮላይታ ህዝብ ጋር ለመስራት ቆጥበው በወሰዱት የብድር ገንዘብ ሰርተው ኑሯቸው እየተለወጠ እንደሚገኝና የአገልግሎት አሰጣጡም ቀልጣፋ እንደሆነ ያልሸሸጉት የማርጫ ፋይናንስ ተቋም ደንበኞች ማርጫ የወላይታ ህዝብ ተቋም በመሆኑ እየተጠቀምን እንገኛለን ይላሉ። እዚያውን ዳቦ መጋገሪያ እና ማሽጫ ከፍቼ እየሰራው ነኝ። ለህዝብም እያካፈልኩኝ ያው እዚው እየሰራው ነኝ። በአራትና በሶስት ቀናት ሊውለት እዚህ ከመጣን በኋላ ያስተናገዱበት እዚህ ያሉ ኃላፊዎችም ባለሙያዎችም በጥሩ ሁኔታ ምንም ቢሮክራሲ በሌለበት መንገድ ያስተናገዱበት ሁኔታዎችን አይተናል። እየመጣውኝ ቆጥባለሁ። ተጨማሪ ደግሞ ለችግርም የሚሆን ብድር እቀብ ይወስዳለሁ። ከዚህ ያው ተጠቃሚ ነኝ ማለት ነው።
ማርጫ የፋይናንስ ተቋም የሰንበት ቀናትን ጨምሮ ለ24 ሰዓት ህብረተሰቡን ለማገልገል ዝግጁ የሆኑ ሰራተኞች ያሉትና በኮር ባንኪንግ ቀልጣፋ አገልግሎት እየሰጠ የሚገኝ አነስተኛ የፋይናንስ ተቋም ነው የሚሉት ዋና ስራ አስፈጻሚው ለሚቆጥቡ ደንበኞች የተሻለ የወለድ አማራጭ ማመቻቸታቸውን ገልጸዋል። ማንኛውም ህብረተሰብ በቆጠበ ቁጥር በዝቅተኛ የወለድ መጠን ከ8% ጀምሮ መደበኛ ቁጠባ ወለድ እንሰጣለን እና ሰላለታለን አንዱ እሱ ነው። ሁለተኛ የጊዜ ገደብ ቁጠባ የሚባለው አለ። ከ8.5 እስከ 13.5% ገንዘቡ እኛ ጋር በቆየ ቁጥርና በገንዘቡ መጠን የሚሰላ በውል የምንከፍለው የቁጠባ አይነት አለ። ይሄ ለየት ያደርጋል። በቅርብ ጊዜያት ውስጥ ተቋቁሞ በርካቶችን ተጠቃሚ ባደረገው በማርጫ የፋይናንስ ተቋም በመቆጠብ አብረን እንደግ ሲሉም አሳስበዋል። የከተሞች ምግብ ዋስትናና ልማታዊ ሴፍቲኔት መርሃ ግብር በዝግጠኛ የኑሮ ደረጃ ላይ የሚገኙ የከተማ ነዋሪዎች ሰርተው መለወጥ እንደሚችሉ በተግባር ያሳዩበት መርሃ ግብር ነው አሉ የመርሃ ግብሩ አስተባባሪዎችም። ድጋፉ የሥራ ባህልን ከማዳበር ባሻገር በከተሞች ጽዳትና ውበት ሥራዎች ላይ መሰረታዊ ለውጥ እንዲመጣ አስችሏልም ተብሏል። ከኢትዮጵያ ዜና አገልግሎት ለደረሰን ዘገባ ተውን ዘለቀ። የከተሞች ምግብ ዋስትናና ልማታዊ ሴፍቲኔት መርሃ ግብር አላማ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች በሚደረግላቸው ድጋፍ የሥራ ባህልን አዳብረው የምግብ ዋስትናቸውን በማረጋጋት የራሳቸው ሥራ በዘላቂነት እንዲኖራቸው ማስቻል ነው። በዚህም የመጀመሪያ መርሃ ግብር በዓለም ባንክና በኢትዮጵያ መንግስት ድጋፍ ከ2009 እስከ 2014 ዓመተ ምህረት ተግባራዊ መደረጉ ይታወሳል። ሁለተኛው ምዕራፍ ደግሞ ከ2015 እስከ 2018 ዓመተ ምህረት የሚቆይ መርሃ ግብር የቀጠለ ሲሆን በዚህም ዝቅተኛ የኑሮ ደረጃ ላይ የሚገኙ በርካታ የህብረተሰብ ክፍሎችን የኑሮ ሁኔታን እያሻሻለ ይገኛል። ተግባራዊ ከሆኑባቸው የሀገሪቱ አካባቢዎች መካከል በአማራ፣ ኦሮሚያ፣ አዳማና ሲዳማ የተለያዩ ከተሞች በሁለተኛው ምዕራፍ ከ178,800 በላይ ነዋሪዎች እየተጠቀሙ መሆናቸውን የመርሃ ግብሩ አስተባባሪዎች ገልጸዋል። በአማራ ክልል የከተሞችና መሰረተ ልማት ቢሮ የከተሞች ምግብ ዋስትና ፕሮጀክት አስተባባሪ አቶ ሀሰን ሙህዬ ለኢዚያ እንዳሉት መርሃ ግብሩ ለዜጎች ተጠቃሚነት የማይተካ ሚና እንደተጫወተ ነው። በክልሉ በተመረጡ 18 ከተሞች ውስጥ እየተተገበረ ባለው መርሃ ግብር የታቀፉ ከ120,000 በላይ የህብረተሰብ ክፍሎችን በገቢ ማስገኛ ስራዎች ማሰማራታቸውን ተናግረዋል። ለዚህም ለዘንድሮ ማስፈጸሚያ ከ1.7 ቢሊዮን ብር በላይ በጀት ተመድቦ እየተተገበረ እንደሚገኝም አስረድተዋል። በዚህም በንግድ ስራ፣ በገንዘብ አያያዝና በሌሎች የክህሎት ስልጠና በመስጠት ከገቢያቸው ቆጥበው በንግድና ሌሎች ስራዎች በመሳተፍ ዘላቂ ህይወታቸውን እንዲቀይሩ እየተሰራ ነው ብለዋል። ይሄ ፕሮጀክት በጣም ልዩ የሚያደርገው ከሌሎች ፕሮጀክቶች የዜጎችን ተጠቃሚነት የማረጋገጥ፣ ዜጎች በአጠቃላይ በኢኮኖሚ ውስጥ እንዲሳተፉ የማድረግ፣ ከድህነት ሊወጡ የሚችሉበትን ምቹ ሁኔታ እንዲፈጠር የማድረግ ዋና ዓላማው ይሄ ነው። እየሰሩ የሚጠቀሙበት ሁኔታዎች ናቸው እንዲኖሩ የሚደረገው። ይሄ ደግሞ የስራ ባህላቸው እንዲያድግ ሆኗል። እውነት ለመናገር የክህሎት ስልጠናዎች ይሰጧቸዋል። የኑሮ ደረጃቸውን እንዴት ማሳደግ እንዳለባቸው የዘላቂ ኑሮ ማሻሻያ የሚባል ስልጠና አለ። የፋይናንስ አስተዳደር፣ ገንዘባቸውን ቆጥበው እንዴት ማስተዳደር እንዳለባቸው የሚሰጣቸው ስልጠናዎች አሉ። ከሚያገኟት ገንዘብ ራሱ የመደበኛ ቁጠባ ይቆጥባሉ። ባህር ዳር፣ ጎንደር፣ ኮምቦልቻ፣ ደብረ ብርሃን፣ እንጅባራ፣ ወልዲያ፣ ደሴ፣ ላሊበላ እና ደብረ ማርቆስ መርሃ ግብሩ እየተተገበረባቸው ካሉት የክልል ከተሞች መካከል ይጠቀሳሉ። በተመሳሳይ በኦሮሚያ ክልል መርሃ ግብሩ እየተተገበረባቸው ካሉት ከተሞች መካከል አዳማ አንዱ ነው። የአዳማ ከተማ አስተዳደር ማዘጋጃ ቤት አገልግሎት ዘርፍ ኃላፊና የመርሃ ግብሩ አስተባባሪ አቶ ኮኮቢ አክሊሉ በከተማው በሁለት ዙር በዝቅተኛ የኑሮ ደረጃ ላይ የሚገኙ ከ36,000 በላይ ነዋሪዎችን ተጠቃሚ ማድረግ መቻሉንም ገልጸዋል። በሁለት ፕሮግራሞች ነን ተጠቃሚ ስንሆን የነበረው። የመጀመሪያው ፕሮግራም ዩፒኤስኤንፒ ይባላል። እሱ ወደ 26,771 ድሆችን ቀጥታ ተጠቃሚ አድርጎ አልፏል። ሁለተኛው ደግሞ ዩፒኤስኤንጄፒ የሚባለው በመጀመሪያው ዙር በዚህ በአሁኑ ወደ 10,000 አካባቢ ድሆችን ተጠቃሚ አድርጓል። የሲዳማ ክልል ከተማ ልማትና ኮንስትራክሽን ቢሮ ምክትል የከተማ ልማታዊ ሴፍትኔትና የአረንጓዴ ልማት ዘርፍ ኃላፊ አቶ ታሪኩ ዲንጋ በበኩላቸው በክልሉ በሐዋሳና በይርጋለም ከተሞች
22862 በላይ ነዋሪዎች በመርሃ ግብሩ መታቀፋቸውን ገልጸዋል። በቀጥታ ከመደረግላቸው ድጋፍ ባሻገር ዘርፉ ስራውን የሚያበረታታ በመሆኑ በመርሃ ግብሩ የታቀፉ ነዋሪዎች ተጠቃሚ በመሆን ላይ እንደሚገኙ ተናግረዋል። እንደ ሲዳማ ክልል 22885 ተጠቃሚ ነው ያለውና አሁን ያለው ፋይዳ ሲናይ በጣም ደስ የሚል ውጤታማ የሆነበት ሁኔታ ነው የነበረው። እሱ ብቻ አይደለም አንስተኛ መስረተ ልማቶችም የሚሰራበት ሁኔታ ነው ያለው። እሱም ብቻ አይደለም እንደዛ አሁን ተጠቃሚዎች ያሉበት አካባቢ ለትምህርት ቤት ማስፋፊያ ክላሶች ይገነባሉ። መርሃ ግብሩ በ2009 ዓመተ ምህረት በሲዳማ ክልል ሐዋሳ ከተማ አስተዳደር እንደተጀመረ አስታውሰው ከ2013 ጀምሮ ደግሞ ይርጋለምን ያካተተ መሆኑንና እስካሁን ከ1 ቢሊዮን ብር በላይ በማውጣት ነዋሪዎችን ተጠቃሚ ማድረግ መቻሉን ጠቁመዋል። በቀጣይም በክልሉ ሌሎች ከተሞች ጭምር ለማስፋፋት ጥረት እየተደረገ መሆኑን አብራርተዋል።